ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። መከላከያ ሰራዊት በአማራ ክልል ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት መፈጸሙ ተገለጸ። ዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅት ሁማን ራይትስ ዎች ባወጣው ዘገባ መከላከያ ሰራዊት አባላት በአማራ ክልል በሕክምና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት መፈጸማቸውን አረጋግጧል። ድርጅቱ ዛሬ ይፋ ባደረገው ዘገባ ሚሊሻዎችን ጨምሮ ሌሎችንም ጸጥታ መዋቅሮች ተሳትፈውበታል በተባለውና በ13 ከተሞች በደረሰው ጥቃት ህክምና ሰራተኞች፣ ህክምና ተቋማትና መጓጓዣዎች ኢላማ መደረጋቸውንም አስረድተዋል። የፋኖ አባላት ናቸው ለተባሉ ቁስለኞችና ለሌሎች ህሙማን የጤና ባለሙያዎች የህክምና አገልግሎት በመስጠታቸው የመንግስት ወታደሮች ድብደባ መፈጸማቸውን፣ በዘፈቀደ ማሰራቸውና ማዋከባቸውንም ገልጸዋል። ከዚህ በተጨማሪ የመንግስት ወታደሮች አምቡላንሶች ላይ ጥቃት እንደፈጸሙና ሆስፒታሎችም ስራቸውን እንዳይሰሩ ማድረጋቸውንም ሁማን ራይትስ በዘገባው ጠቅሷል። ድርጅቱ 66 ገጽ ያለውን ምርመራ ሲያካሂድ ሰለባዎችን፣ የአይን ምስክሮችን፣ የህክምና ባለሙያዎችን እንዲሁም የእርዳታ ሰራተኞችን ጨምሮ 58 ሰዎችን ቃለመጠይቅ ማድረጉን ገልጿል። የድርጅቱ የአፍሪካ ክፍል ምክትል ኃላፊ ላቲሻ ባደር የመንግስት ወታደሮች ተጠያቂነት የሌለባቸው በሚመስል ዘመቻ የህክምና ተቋማትን በማጥቃት ለሰላማዊ ሰዎች ህይወት ርህራሄ የሌላቸው መሆናቸውንም አሳይተዋል ሲሉ ወቅሰዋል። በአማራ ክልል ጦርነት ከተጀመረበት ጊዜ አንስቶ 9 የእርዳታ ሰራተኞች መገደላቸውና ከነዚህም 4ቱ ካለፈው ጥር ወዲህ የተገደሉ መሆናቸውንም ከዘገባው የተገኘው መረጃ ያስረዳል። በክልሉ የመንግስት ሰራዊትና የፋኖ ታጣቂዎች በሚያካሂዱት ውጊያ ከጤና ተቋማት በተጨማሪ ትምህርትና ሃይማኖት ተቋማትም ኢላማ መደረጋቸውና የመንግስት ሰራዊት አባላት ንጹሐንን መግደላቸው የኢትዮጵያ ሰብአዊ መብት ኮሚሽን መግለጹ ይታወሳል። አምኒስቲ ኢንተርናሽናል፣ አውሮፓ ህብረት፣ አሜሪካና ሌሎች ዓለም አቀፍ ተቋማት በተደጋጋሚ ባወጡት ሪፖርት የመንግስት ሰራዊት በትግራይ፣ በአማራና በኦሮሚያ ክልሎች የጦር ወንጀል፣ የዘር ማጥፋትና ሰብአዊነት ወንጀል መፈጸማቸውን አረጋግጠዋል። በቅርቡ ሰፋ ያለ ሪፖርት ያወጣው ኒው ላይንስ ኢንስቲትዩሽን የመንግስት ጸጥታ ኃይሎች ሁሉንም ዓለም አቀፍ ወንጀል መፈጸማቸውንም ገልጾ እነዚህን በዓለም አቀፍ ወንጀል ፍርድ ቤት ተጠያቂ ለማድረግ የሚንቀሳቀሱ አካላትን ለማስተናገድ ዝግጁ መሆኑንም ጠቁሟል። ህዝቡ ላይ ዓለም አቀፍ ወንጀል የፈጸሙ የመንግስት አካላት ተጠያቂ ለማድረግ ከዓለም አቀፍ ተቋማት ጋር እንቅስቃሴ መጀመሩንም ከምንጮች ያገኘነው መረጃ የሚያመላክት ሲሆን ዓለም አቀፍ ማህበረሰብ እና ኢትዮጵያውያን አስፈላጊውን ድጋፍ እንዲያደርጉ ይጠበቃል። ለአብይ አህመድ ኳስ ጨዋታ ከ77 ሚሊዮን ብር በላይ ወጪ መደረጉ ታወቀ። ጠቅላይ ሚኒስትር አብይ አህመድ የናይጀሪያ የቀድሞ ተጫዋቾች እና የፋሽን ሞዴሎች ሸነን አፍሪካ የተባለ ፕሮግራም ለመሳተፍ ኢትዮጵያ መምጣታቸው ይታወሳል። በዚህ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር እግር ኳስ መጫወታቸው፣ የህዳሴ ግድብ መጎብኘታቸው፣ መንግስታዊ ኮንፈረንሶች መካፈላቸው እና ሌሎችም የሚጠቀሱ ናቸው። በዚህ 3 ቀናትን በፈጀው ቆይታቸው ከመንግስትና ከሀገር ቋት ከ77 ሚሊዮን ብር በላይ ወጪ መደረጉ የታወቀ ሲሆን አንዳንድ የመንግስት ድርጅቶች በአገልግሎት መልክ ባይሸፍኑ እስከ 110 ሚሊዮን ብር ይደርስ እንደነበረ ጋዜጠኛ ኤልያስ መሰረት አጋልጧል። ከ26 ሚሊዮን በላይ ዜጎች አስቸኳይ የምግብ እርዳታ በሚጠብቁበት በዚህ አስከፊ ወቅት በ3 ቀናት 110 ሚሊዮን የሚጠጋ ገንዘብ ማባከን አገዛዙና የአገዛዙ መሪዎች ስርዓት አልባ መሆናቸውንም ያስረዳል የሚሉት በርካቶች ናቸው። የፌዴራሉ መንግስት ድጋፍ ለሚያስፈልጋቸው ዜጎች እርዳታ ማቅረብ እንደማይችል ገልጾ ክልሎች 70% የሚሆነውን ከራሳቸው እንዲያቀርቡ እያስገደደ በ3 ቀናት 110 ሚሊዮን የሚጠጋ የሀገርና የመንግስት ገንዘብ ፋይዳ በሌለው ነገር ማጥፋቱ የጠቅላይ ሚኒስትሩን ጭካኔ ማሳያ እንደሆነ አስተያየት የሰጡን ገልጸዋል። ዩኒቨርሲቲዎች፣ ኮሌጆችና ማረሚያ ተቋማት ተማሪዎችና ታራሚዎችን መመገብ የማይችልበት ደረጃ በደረሱበትና ተቋማት ለመዘጋት ከጫፍ በደረሱበት በዚህ ጊዜ የኢኮኖሚ ችግር የሌለባቸውን የሌላ ሀገር ዜጎችን
በመጣበዝ በሀገር ሀብትና ንብረት መዝናናት የስርዓቱን አምባገነንነት እንደሚያረጋግጥም ተጠቁሟል። ከመጀመሪያ ደረጃ እስከ መሰናዶ ትምህርት ቤቶች፣ ጤናና አገልግሎት ሰጪ ተቋማት በበጀት እጥረት በተዘጉበት ትውልዱ ለድንቁርና ህዝቡ ለመስቀልቅል በተጋለጠበት መሰረታዊ የሆነ የሀገሪቷን ችግር መፍታት የሚገባው መንግስት በመዝናኛና በመናፈሻ ፕሮጀክቶች መጠመዱና በሶስት ቀናት 110 ሚሊዮን ብር የሚጠጋ ማባከኑ የአገዛዙ ባህሪ መገለጫ መሆኑንም በርካቶች ያነሳሉ። ዘይሴ በልዩ ወረዳ እንዲደራጅ ቢወሰንም በክልሉ አመራሮች ላመባሉ ቁጣ ቀሰቀሰ። በደቡብ ኢትዮጵያ ክልል ጋሞ ዞን ውስጥ ከሚገኙ ብሔረሰቦች አንዱ የሆነው የዘይሴ ብሔረሰብ የልዩ ወረዳ አደረጃጀት ጥያቄ ምላሽ እንዲሰጥ በየደረጃው ባሉ መዋቅሮች ቢወሰንም በክልሉ አመራሮች ላመባሉ ቁጣ ቀስቅሷል። የቀድሞ የጋሞ ጎፋ ዞን አስተዳደር የወቅቱ ጽህፈት ቤት ኃላፊ በነበረው በአቶ ለማ ፎሎ በቁጥር 5446 እዝባር 199 ሰኔ 12 ቀን 2010 ዓመተ ምህረት ለደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ርዕሰ መስተዳደር ጽህፈት ቤት በላከው ደብዳቤ የዘይሴ ህዝብ የልዩ ወረዳ ጥያቄ በጥናት እንዲመለስ ጠይቋል። እንዲሁም ዘይሴ በልዩ ወረዳ እንዲደራጅ የቀድሞ ጋሞ ጎፋ ዞን አስተዳዳሪ 16 የካቢኔ አባላትን ጥቅምት 10 ቀን 2011 ዓመተ ምህረት ተሰብስበው በመወሰን ጥቅምት 13 ቀን 2011 ዓመተ ምህረት በቁጥር 1327 እዝባር 1491 ለደቡብ ብሔረሰቦችና ህዝቦች ክልል ርዕሰ መስተዳደር ጽህፈት ቤት በላከው ደብዳቤ ዘይሴ በልዩ ወረዳ እንዲደራጅ ወስነው ክልሉ ውሳኔውን እንዲያስፈጽም ጠይቀዋል። ካቢኔው በዚሁ ስብሰባ የዘይሴ ልዩ ወረዳ ጥያቄ ከወረዳ እስከ ክልል የዘለቀ በመሆኑ ክልሉ ካስቀመጠው መመዘኛ አንጻር በጥናት ላይ ተመስርቶ የማያዳግም ምላሽ የሚሰጥበት ሁኔታ ይመቻል የሚል ጥያቄ ለክልሉ ርዕሰ መስተዳደር ጽህፈት ቤት መላኩን ከደብዳቤው ለማረጋገጥ ተችሏል። እንዲሁም የአርባ ምንጭ ዙሪያ ወረዳ አስተዳደር ምክር ቤት ውሳኔም ከዚህ ውሳኔ ጋር አባሪ ሆኖ ለክልሉ ርዕሰ መስተዳደር ጽህፈት ቤት መላኩም ተረጋግጧል። ይሁን እንጂ የካቢኔ ውሳኔ የደረሰው የክልሉ ርዕሰ መስተዳደር ጽህፈት ቤት ለህዝቡ ጥያቄ ተገቢ ምላሽ መስጠት ሲገባው የአቶ ጥላሁን ከበደ ተልዕኮ በመቀበል ምላሽ እንዳይሰጥ አፍኖ መቆየቱን ደብዳቤውን የላኩልን የክልል ከፍተኛ ባለስልጣን ገልጸዋል። የጋሞ ዞን አስተዳዳሪ እና የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ለህዝቡ ህገ መንግስታዊ ጥያቄ ምላሽ የማይሰጡበትን ምክንያት ያጠየቅናቸው የዘይሴ ብሔረሰብ ተወላጆች አካባቢው በሙዝ ምርት የሚታወቅ በየዕለቱ ከ500,000 ቶን በላይ ሙዝ ለሀገሪቷ ገበያ የሚያቀርብ በበቆሎ ምርትም የዞኑን የምግብ ፍጆታ ከመሸፈን አልፎ ለአካባቢው የሚያቀርብ በመሆኑ ዘይሴ በልዩ ወረዳ ከተደራጀ ይህን እናጣለን የሚል ስጋት አለባቸው ብለዋል። እንዲሁም በዞን ውስጥ የሚገኙ ዶርዜ ብሔረሰብ እና ቦንኬ፣ ኦቾሎ፣ ካምባ፣ ወሮዳ እና ቁጫ ማህበረሰብን ተመሳሳይ የማንነትና መዋቅር ጥያቄ እያነሱ መሆናቸው ለዘይሴ ከተፈቀደ ለእነዚህም ተመሳሳይ ምላሽ ከተሰጣቸው የጋሞ ዞን መዋቅር ያፈርሳል የሚል ፍርሃት ይዟቸዋል ብለዋል። የቀድሞ የጋሞ ጎፋ ዞን አስተዳዳሪ የአሁኑ ጋሞ ዞን አስተዳዳሪ የዘይሴ ህዝብ ከ1987 ዓ.ም ጀምሮ የልዩ ወረዳ መዋቅር ሲጠይቅ እንደነበረ ለክልሉ በላከው ደብዳቤ ቢገልጽም ለህዝቡ ጥያቄ ምላሽ ሳይሰጥ 33 ዓመታትን መቆየቱ ህዝቡ ውስጥ ከፍተኛ ቁጭት ፈጥሯል። የደቡብ ኢትዮጵያ ክልልና የፌዴራል መንግስታት እንዲሁም የፌዴሬሽን ምክር ቤት ለህዝብ ጥያቄ ተገቢ ምላሽ የሚሰጥበት አቅጣጫ እንዲያስቀምጡና ህዝቡ ላይ እየደረሰ ያለውን የተቀናጀ ጥቃት እንዲያስቆሙም ጠይቀዋል። የአየር ንብረት ለውጥን ለመከላከል 361 ቢሊዮን ዶላር ያስፈልጋል መባሉ ውዝግብ ፈጠረ። የኢትዮጵያ መንግስት አየር ንብረት ለውጥ ለመከላከል አዘጋጀውት ያለውን እቅድ ለማስፈጸም 361 ቢሊዮን ዶላር እንደሚያስፈልግ ፕላንና ልማት ሚኒስቴር ገልጿል። እቅዱን ለማስፈጸም 20% የሚሆነው ገንዘብ ከውስጥ ምንጭ የሚሸፈን ሲሆን 80% የሚሆነው ዓለም አቀፍ ፋይናንስ ተቋማት እንደሚሸፍን ታውቋል። ለዚህ ተግባር ከውጭ
ውጭ ፋይናንስ ተቋማት የተገኘው ድጋፍ 0.03% ብቻ ሲሆን ከ2011 እስከ 2016 ባሉ 6 ዓመታት 82 ቢሊዮን ዶላር ወጪ እንደተደረገበትም ፕላንና ልማት ሚኒስቴር ገልጿል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት አረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ አየር ንብረት በሳሚትና በሱፍላባሾች አይቀየርም ያሉትን የሚያስታውሱት አስተያየት ሰጪዎች ድጋፍ ሰጪ ሀገራትና ተቋማትን እያጣጣሉ ድጋፍ መጠየቅ እንደሚጋጭ ገልጸዋል። ጠቅላይ ሚኒስትሩ ይህን ያሉት በገጠማቸው የዲፕሎማሲ ቀውስ ተስፋ ቆርጠው ሊሆን ይችላል የሚሉት የዚህ ማሳያው ከጠቅላላው ገንዘብ 0.03% ብቻ መሰብሰቡ እንደሆነ አስረድተዋል። በሌላ በኩል በጦርነትና በተፈጥሮ አደጋ ምክንያት ለችግር የተጋለጡ ከ26 ሚሊዮን በላይ ዜጎችን ለመደገፍ ከ3.2 ቢሊዮን ዶላር በላይ ቢያስፈልግም እስካሁን የተሰበሰበው ከ5% ያልበለጠ መሆኑ ይታወቃል። እንደ መንግስት ሀገሪቷ የምትገኝበትን ወቅታዊ ሁኔታ በመገንዘብ በተለያዩ አጋጣሚዎች ሀገሪቷን መደገፍ የሚችሉ ዓለም አቀፍ ተቋማትና ሀገራትን ማግባባትና መልካም ግንኙነት መገንባት የሚገባው መንግስት ይህን ችላ ብሎ በተቃራኒው መጓዙ በርካቶችን አስከፍቷል። በጦርነት የሀገሪቷ ኢኮኖሚ መውደቁን የሚገልጹት አስተያየት ሰጪዎች እንደ ሀገር ወቅቱ ለአየር ንብረት ለውጥ በዚህ ደረጃ የምንጨነቅበት ሳይሆን በቀዳሚነት የዜጎችን ህይወት ለማትረፍ የምንረባረብበት ነው ብለዋል። የተለያዩ ዓለም አቀፍ ተቋማትና ሀገራት ለሀገሪቷ የሚሰጡትን በከፊል ማቋረጣቸውና መሰረዛቸው የሚታወቅ ሲሆን ምክንያታቸውም መንግስት የጦር መሳሪያ ይገዛበታል የሚል ነው። ለዛሬ ያስናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየለቱ የምናሰናዳቸው ፕሮግራም በፍጥነት እንዲደርሱ የደወል ምልክቷንም ተጫኑ። በያላችሁበት ሰላማችሁ ይብዛ።